ሰላም ውድና የተከበራችሁ የረሻድ አፕ ታዳሚያኖች ካሜራ ከመግዛታችሁ በፊት ወይም ደግሞ ካሜራ ለመግዛት ከማሰባችሁ በፊት ማየት ያለባችሁ የካሜራ አይነቶች ኦኬ ወደ ካሜራ ዓለሙ ስንመጣ በዚህ ሰዓት ላይ ብዙ ሰዎች ካሜራ ወይም ደግሞ ሁሉም አብዛኛው ሰው በዚህ ሰዓት ላይ ካሜራ በእጁ ላይ ያያዘ ይገኛል ምክንያቱም ቴክኖሎጂ ያደገ በመጣ ቁጥር የሰው ልጅም ማደግ ይፈልጋል ስለዚህ በዚህ አማካኝነት ብዙ ሰው ደግሞ የተለያዩ ሶሻል ሚዲያዎች ተጠቃሚ ሲሆን ከስልኩ ይልቅ እንደውም ብዙ ሰዎች ስለ ካሜራ ያያሰቡ ይገኛሉ በዚህ ሰዓት ደግሞ አሪፍ የሆኑ ካሜራዎች አሉ እንዲሁም ደግሞ ጎጂ የሆኑ ማለትም ቀላላል ከትናንሽ እስከ ትላልቅ እስከ ፊልም ፕሮዳክሽን የሚሆኑ ካሜራዎችን አብረን እናያለን ስለዚህ ለማታቆኝ ሳላሃዲን ባላለው ለዚህ ቻናል አዲስ ሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ ሰብስክራይብ ካደረጋችሁ በኋላ ሄደው ምልክቷን መጫናችሁ እንዳትረሱላችኋለሁ ምክንያቱም አዳዲስ ቪዲዮ በሚለቀቅበት ጊዜ እንደዚህ አይነት ጠቃሚ ቪዲዮዎችን በጥያቄያችሁ መሰረት መልሰን ለና ረሻድ እናቀርብላችሁ ይሆናል ስለዚህ በዚህ ቻናል ላይ ተጠቃሚ ትሆናላችሁ ሰብስክራይብ በድጋሚ ማድረጋችሁ እንዳትረሱ የደወል ምልክቷን ተጫኑ እንዲሁም ደግሞ ቪዲዮ የምትወዱት ከሆነ ላይክ ማድረጋችሁን እንዳትረሱ እንዲሁም ደግሞ ይጠቅማል ብላችሁ ካዘባችሁ ሼር እንድታርጉ ከዚህ ጠይቃችኋለሁ በአክብሮት ይመቻችሁ ኦኬ በመጀመሪያ ጊዜ የምናገኛቸው ካሜራዎች ኮምፓክት ካሜራ ይባላል የመጀመሪያው የምናገኘው ኮምፓክት ካሜራ ይባላል ኮምፓክት ካሜራ ምን ልዩነት ወይም ደግሞ ምን ጥሩ ቦታ ወይም ደግሞ ምን መጥፎ አለው የሚለውን አብረን እናያለን የሚባሉ ካሜራዎች ናቸው እነዚህ ካሜራዎች በጣም ትናንሽ እንዲሁም ደግሞ ለኪስ ለመያዝ በጣም ሲበዛ ቀላላቸው እንዲሁም ደግሞ በቃ ኪሳችን ውስጥ ወይ እዚህ ውስጥ የፈለግነው ቦታ ብቻ አድርገን የምንሄድበት ካሜራዎች ናቸው እነዚህ በጣም በኪሳችን ለመያዝ የምንችላቸው ቀላል ካሜራ ሲሆኑ ዋጋቸውም ደግሞ በጣም ርካሽ ነው ምክንያቱም በጣም ርካሽ የሆነባቸው ወይም ደግሞ ለኪስም እንዲሁም ደግሞ አጠር ቀጠን ያሉበት ነገር በኪሳችን የትኛውን ቦታ ሄደን ልንቀርጽበት እንችላለን ይህ ካሜራ ለፎቶነት ፎቶ ለማንሳት በጣም አሪፍ ነው ይመረጣል እንዲሁም ደግሞ የሚያነሳው ፎቶ 12.1 ሜጋፒክሰል ነው የሚያነሳው ማለት ነው አሪፍ ፎቶ ለማንሻ የሚሆን ነው ነገር ግን ይህ ለፕሮፌሽናል ስራ ምናምን ነገር የሚሆን ስራ አይደለም ውጪ በጣም ብርሃን የበዛበት ቦታ ላይ መቅረጽ ይቻላል ግን ባትሪው በጣም ሃይ እንደሚባለው ወይም ደግሞ እንደሌሎች ትላልቅ ካሜራዎች አይደለም ማለት ነው ስለዚህ ይሄ ደግሞ በጣም ኳሊቲ የለውም ምክንያቱም ኳሊቲ የሌለበት ምክንያት ሁሉም ካሜራዎች እዚህ ጋር ይህ በሚወጣበት ጊዜ ይህ ሌንሱ በሚወጣበት ጊዜ ውስጡ ያለው የብርሃን የመግባት አቅሙ በጣም ትንሽ ነው ምክንያቱም ውስጡ ሌንሶቹ ያላቸው በጣም ትንሽ ነው ሁለተኛ ነገር ደግሞ ወደ መጥፎ ነገሩ ስንሄድ የዚህ ካሜራ ጥሩነቱ ያው ቀላለው ኪስ ውስጥ ይገባል የፈለግነው ቦታ ይዘን መሄድ እንችላለን ትናንሽ ነገሮችን መቅረጽ እንችላለን ምርጥ ፎቶ አንስተን ያው ኤዲት ምናምን ማድረግ እንችላለን መጥፎ ነገሩ ደግሞ ስንመጣበት መጥፎ ነገሩ አንደኛ በምሽት ምንም ቪዲዮ ሊቀርጽልን አይችልም ምክንያቱም ብርሃን የማስገባት አቅሙ በጣም ትንሽ ነው ሌንስ መቀየር አንችልም ሁለተኛ ነገር ሶስተኛ ነገር ደግሞ ያው አንድ እቃ መጠኑ ባነሰ ቁጥር ውስጡ ያለው ኤሌክትሮኖች ይቀንሳሉ ማለት ነው DSL ካሜራ ማለት እኔ የምጠቀምበት ነው አሁን እኔ እየቀረጽኩበት ያለው DSL ካሜራ ይባላል DSL ካሜራ ማለት በጣም ትላልቅ የሆኑ ካሜራዎች እንዲሁም ደግሞ ለትላልቅ ነገሮች የሚቀርጽባቸው የሚሰሩባቸው ካሜራዎች ናቸው ልክ እነዚህም ትልቁ ጥሩ ነገር ሌንስ መቀየር እንችላለን በሁለተኛ ደግሞ የፈለግነውን ያህል ኳሊቲ መጨመርም መቀነስም እንችላለን ማለት ነው just የተለያዩ ለምሳሌ በጣም በዚህ ሰዓት ላይ ፕሮፌሽናል ካሜራ የሚባለው Canon 5D ሲሆን Canon 5D በቃ ወዘን የሌለለት ማንኛውም ሰው አቅም ካለው ሊገዛው የሚችለው ምርጥ ካሜራ ነው በጣም ሃይ የሆነ ካሜራ ነው 5D በጣም በዚህ ሰዓት ላይ ሰው ሁሉ እየተገረመበት የሚገኝ ካሜራ ነው ማለት ነው ምክንያቱም ውስጡ ያለው ሴቲንጎች እኔም ተጠቅሜ ስላየሁት ነው በጣም ሃይ የሆኑ ኳሊቲ ቪዲዮዎችን የሚቀርጽልን በማታም በቀንም ኖይስ ሪሙቭ የሚያደርግልን በጣም ምርጥ ካሜራ ነው ይህ ግን አቅም ላለው ሰው መግዛት የሚችል ካሜራ ነው ይህ ካሜራ በጣም ፕሮፌሽናል የሆነ ካሜራ ነው እሱንም ወደ መጨረሻ ማብራራላችሁ ይሆናል የDSL ካሜራ ብዙ ሰዎችን ሊያስቸግር የሚችለው አንደኛ ነገር ይህ DSL ካሜራ ሌንሶች ትላልቅ ሌንሶች አሉ እንደዚህ ምን ይዛቸው እሱ ሊከብድ ይችላል እንዲሁም ደግሞ ቢያንስ በቃ ከባባር ናቸው ኪስ ሊገቡ አይችሉም
ብዙ ነገሮችን ሊያስጨንቁ ይችላሉ የሚለው ነው ማለት ነው የዲኤስኤል ካሜራ ትልቁ ፕሮብሌሙ እንግዲህ ወደ ቀጣዩ ካሜራችን ስንሄድ ደግሞ ሚረርለስ ካሜራ ይባላል ካሜራ በጣም በብዛት የሚያመርቱ ሶኒ ናቸው ሚረርለስ ካሜራ ማለት እዚህ ጋር አሁን በካሜራ ላይ እኔ ካሜራ እየቀረጽኩበት ያለው ላይ ማሳየት አልችልም ምክንያቱም እሱ አለው ግን የሌላቸው ሚረርለሶች አብዛኛውን ጊዜ የሚያመርታቸው ሶኒ ናቸው እና ሚረርለስ በነገራችን ላይ ሶኒ በጣም ሃይ የሆኑ ካሜራዎችን የሚያመርት ኩባንያ ነው ወይም ካምፓኒ ነው እና በጣም ብቻ ሃይ ኳሊቲ ያላቸው ነገሮች ጥራት ያላቸው ለምሳሌ እስከነ ስልክ ሁላ ማምረት ጀምሯል በጣም አሪፍ የሆኑ ስልኮች ከነ ካሜራ የተገጠመላቸው ማለት ነው እና ወደ ካሜራችን ስንመለስ ደግሞ በጣም ሃይ የሆኑ አምርቷቸው አንደኛ የሚጠቅምበት DSLR እና ሚረርለስ የሚለያዩበት ነገር ዋነኛው ከላይ ያለው DSL ካሜራ የሚያወጣቸው ወይም ደግሞ የምናያቸው በዚች በትንሿ በዚች በሚረር ውስጥ የምናያት ምስል ኦሪጂናል እኛ በአይናችን የምናየው አይደለም በአይናችን የምናየው ሳይሆን ቀጥታ በካሜራ ታግዞ በተለያዩ ብርሃኖች ከዛ ከውጪ የሚያገኘው ብርሃን በማግኘት ከኤሌክትሮኒክስ ጋር እንዲሁም ከባትሪ ኃይሎች ጋር በአንድ ላይ በማጋጨት የሚያወጣው ምስል ሲሆን ምስሉ ደግሞ በጣም ጥርት ያለና ሃይ የሆነ ነው በምሽትም ቢሆን ሃይ የሆነ ምስል ያወጣልናል ማለት ነው ምናየው በአይናችን ነገር ግን ወደ ሚረርለስ ስንመጣ ሚረርለስ በአይናችን የምናየውን ነገር ነው የሚያመጣልን ሚረርለስ ደግሞ በጣም እንደ DSLR ካሜራ ትልቅ አይደለም ሰፊም አይደለም DSL ካሜራ በጣም ሰፋ ይላል እንዲሁም ደግሞ በጣም ረዘም ይላል ሚረርለስ ደግሞ በጣም አጠር ሲሆን እንደዚህ ያለ ሲሆን ቢያንስ ከነዚህ ካሜራዎች ትንሽ ከነዚህ ካሜራዎች ከፍ ያለ መካከለኛ የሆነ ሲሆን እነዚህ ካሜራዎች ደግሞ በጣም አነስተኛ ሲሆኑ እንዲሁም ደግሞ DSL ካሜራ በጣም ትልቁ ካሜራ ነው ከሱም ትልቅ አለ ኤፍል ፕሮዳክሽን የሚሰራበት እሱን ወደ ኋላ እንመጣለን ማለት ነው በሁለተኛ ደግሞ አነስም ያለች ነች መካከለኛም ነች እንዲሁም ደግሞ የተወሰኑ ኳሊቲዎችን ኦሪጂናል ብራም ባለበት ቦታ አሪፍ ቀረጻ የሚቀርጽልን ነው በጣም አሪፍ ነው ነገር ግን DSL ካሜራ በጣም ይመረጣል ለተለያዩ ለፕሮፌሽናል ስራዎችም ለቀረጻም DSL ይመረጣል ይሄም ለቀረጻ ይመረጣል ነገር ግን ፊልም ቤት ምናምን ላላችሁ ይመከራል ነገር ግን ቢያንስ DSL አድር ብታረጉት በጣም ተመራጭ ይሆናል ማለት ነው ቀጣዩ ደግሞ አክሽን ወይ አድቫንተር የሚባሉ ካሜራዎች ናቸው GoPro ለማለትም ይሄ ውሃ ውስጥ እየገባን የምንቀርጽበት በተለይ አሁን GoPro ያመጣቸው ካሜራዎች በጣም 4K የሚቀርጹ ናቸው እነዚህም ደግሞ በጣም በኃይል በውስጥ የታገዙ ናቸው እነዚህ ካሜራዎች ትልቁ ጥቅማቸው በጣም ትንሽ ናቸው ደግሞ በጣም ኳሊቲ ያላቸው ውሃ አይነካቸው ማለትም በውሃ የታገዙ ናቸው የራሳቸው ሽፋን አላቸው ማለት ነው እንዲሁም ደግሞ የፈለግንበት anywhere ይዘናቸው መሄድ እንችላለን ዋነኛው ነገር ችግራቸው አንደኛ የተገጠመላቸው ከላይ ላይት የለውም ምክንያቱም ላይት በጣም ጠቃሚ ነገር ነው ምክንያቱም ሃይ ኳሊቲ የሆነ ቪዲዮ ወይም ፎቶ እንድናነሳ ይጠቅመናል ላይት የራሳቸው የላቸውም እንዳልኳችሁ በጣም ኢምፖርታንት ነው ላይት በጣም አስፈላጊ ነገር ነው ላይት ከላይ ከሌለው ወይ ደግሞ ቢያንስ እነዚህ ትናንሽ ካሜራዎች እንኳን ላይት አላቸው ኦኬ አሁን ደግሞ ወደ አምስተኛው ስናልፍ 360 ካሜራስ ምትባላለች በጣም ሰው ሁሉ የተገረመበትና በጣም ሰው ሁሉ ግራ የተጋባበት ካሜራ ነው ብቻ በዚህ በ2020 ሰው ሁሉ ያስደመመ በጣም ካሜራ ነው ይህ ካሜራ በሚቀረጽበት ጊዜ ለምሳሌ ይህ ካሜራ በራሱ ላይ እንግዲህ እንደምታዩት የራሱ የሆነ አንግል አለው ዜሮ የምትመስል እሱ ግላሱ በ3D ወይም ደግሞ ከላይ የምታዩት የሌንሱ በ3D ነው በዚህም በኩል አለው በሁለት በኩልም ነው ይህ ካሜራ በሚዞርበት ጊዜ የራሳችሁ የሆነ እንደ ትራይፖድ የምትጠቀሙበት የራሱ ከሱ ጋር የሚመጣላችሁ አለ ለምሳሌ አሁን እኛ በስልክ እየቀረጽን ከሆነ በትራይፖዳችን እንይዝ ከሆነ ትራይፖዳችን ወይም ደግሞ ያዝንበት መያዣ ይታያል ይህ ግን ያዝንበት መያዣ አይታይም ጀስት እኛ ሙቭ ያረጋግን ነው የሚመስለው ዝም ብሎ ማለት ነው በድሮን ተከትሎን እየመጣ ነው የሚመስለው ድሮን ማለት የበራሪው ካሜራ እንደማለት ነው ስለዚህ በዛ ይመስላል በጣም እነዚህ በጣም በቃ ገደብ የሌላቸው በጣም ሃይ የሆኑ ነገሮች ናቸው
አሁን ደግሞ ቀጥታ ወደ ዩቲዩብ ካሜራ ለመግዛት የምታስቡ ሰዎች እኔ እንድትገዙ መክራችሁ just mirrorlessም አይደለም ይሄ የፊልም ፕሮዳክሽን ካሜራዎችም አይደለም ቢያንስ እንድትገዙ መክራችሁ ብሩ ካላችሁ በእጃችሁ ላይ ካለ አቅሙ የመግዛት አቅም ካላችሁ DSL ካሜራ ብትገዙ በጣም አሪፍ ነው DSL ካሜራዎች እስከ just በጣም ብዙ አሉ 4000D 200D 2000D ብቻ በጣም ሬድ ካሜራ የሚባል አለ እሱም በጣም ትልቅ የፊልም ፕሮዳክሽን ነው እና እኔ እንድትገዙ መክራችሁ ቢያንስ ዲ ቤቶች ወይም ደግሞ ኤም ቤቶች ያሉ ካሜራዎች ብትገዙ በጣም አሪፍ ናቸው ለምሳሌ M50 ብትገዙ በጣም አሪፍ ነው M50 ቢያንስ እኔ ባለውበት ቦታ 6000 ብር ሲሆን 6000 ወይ 7000 ቢያንስ ከነ ሁሉ ከነ ማቴሪያሉ ከነ ካርድ ከነ ሌንስ እንዲሁም ደግሞ ከነ ተለያዩ ነገሮች ቢያንስ ወደ 6000 7000 ቁአር ነው በዚህ ማለት ነው ይህ ሲተረጎም በዶላር ደግሞ $700 ምናምን ነው በኢትዮጵያ ደግሞ ቢያንስ ወደ 10 ምናምን ሺህ ወይ ብቻ ወደ 15 16000 ምናምን ብር ሊጠጋ ይችላል ስለዚህ እነዚህን ካሜራዎች አቅሙ ካላችሁ ብትገዙ ወይም ደግሞ አይ $400 ምናምን በታች ነው መግዛት የምፈልገው ምናምን ማለት የምትሉ ሰዎች ካላችሁ ደግሞ ቢያንስ የዲ ቤቶች ነው ቢያንስ 4000 ያለ እሱም አሪፍ ነው ቢያንስ ላይት ምናምን ካላችሁ በጣም አሪፍ የሚቀርጽ ካሜራ ነው ምክንያቱም 10 በ80 የሚቀርጽ ካሜራ ነው እና የድምጽ ኳሊቲም ደግሞ ያው ማቀናበሪያ ምናምን ካላችሁ በሱ ላይ ማስተካከል ትችላላችሁ እዚህ DSL ካሜራዎች በጣም አሪፍ ናቸው DSL ካሜራዎች እንግዲህ እንደዚህ እዚህ ጋር የምታያቸው ካሜራዎች አቅሙ መግዛት የምትችሉ ሰዎች ካላችሁ ካኖን 5D በጣም ይመከራል ማለትም በቃ ብር አለኝ አይ ከገዛው አይቀር አጠራቅሜ ነው መግዛት የምፈልገው ምትሉ ሰዎች ካኖን 5D በጣም አሪፍ ካሜራ ነው በሁለተኛ ደግሞ ከሶኒው ስንመጣ ቢያንስ በቃ አሪፍ የሆነ እንትን ነው መግዛት የምትፈልጉ ሰዎች ካላችሁ ሶኒ A7 ብትገዙ በጣም ዋው የሆነ ካሜራ ነው እኔ ተጠቅሜያችሁ ስላያችሁ ነው በአንድ ወቅት በጣም አሪፍ ካሜራዎች ናቸው እነዚህን ያሳያችሁን ካሜራዎች ለምን እንደምትወዳቸውና እንደምትጠቀሙበት ተስፋ አደርጋለሁ የምትፈልጉትና ያልገባችሁ ጥያቄ ካለ በውስጥ መስመር ወይም ደግሞ እዚህ ኮሜንት ስር መጻፍ ትችላላችሁ ስለዚህ ለማንኛውም ይመቻችሁ እኔ ሳላህ ነበርኩኝ እስካሁን አብሬያችሁ ቆየሁት የኔ ቻናል ገብታችሁ መጎብኘት የምትፈልጉ ሰዎች ካላችሁ እዚህ ሊንኩ ዲስክሪፕሽን ስር አለላችሁ ለማንኛውም ይመቻችሁ ፒስ